ከአዲስ አበባ ተነስተን ጉዟችንን ወደ ደቡብ ምዕራብ አቅጣጫ አድርገን የጅማ አባ ጅፋር ምድር ረግጠን ጉዟችንን ሳናቋርጥ በአረንጓዴው ምድር ታጅበን ጉዞ ከጅማ ወደ ንጉስ ቶና ካጊ ሰርቾ ግዛት ወደ ነበረችው ከፋ ምድር አድርገን የከፋን ልዩ ተፈጥሮ ያደነቅን ቤንች ማጂ ዞን ደርሰናል። የስድስት ነባር ብሔረሰቦች መኖሪያ ማለትም ዲዚ፣ ሶርማ፣ ሚኤኔት፣ ቤንች፣ ዚልማምና የሌሎችም የኢትዮጵያ ብሔረሰቦች የሚኖርባት ቤንች ማጂ ዞን በዞኑ ዋና ከተማ ሚዛነ ተፈሪ የሚደረገው እያንዳንዱ ኢኮኖሚያዊ እንቅስቃሴ የጀርባ አጥንት የሆኑት በዚሁ አካባቢ የሚኖሩ ማህበረሰቦች ናቸው። በዚህ አረንጓዴ ምድር የሚኖሩ ማህበረሰቦች እጅግ በተፈጥሮ የታደሉ ናቸው። ይህም እንዲሆን ዋነኛው ምክንያት ደግሞ ከኢትዮጵያ 9 ወር ሙሉ ዝናብ ከሚያገኙ አካባቢዎች መካከል ቤንች ማጂ ዞን አንዱ በመሆኑ ነው። በሚዛነ ተፈሪ የሚከትም ማንኛውም እንግዳ ዓመቱን ሙሉ ሳያቋርጥ ወደ ከተማዋ የሚጎርፈውን ፍራፍሬ ሳይሸምት አያልፍም። ከየወረዳ የሚወጣው ፍራፍሬ ከሚዛነ ተፈሪ አልፎ ወደ ተለያየ የኢትዮጵያ ክፍል ይጓዛል። ዞኑ በተፈጥሮ እጅግ የበለጸገ በመሆኑ አርሶ አደሩ በከብት እርባታና በእርሻ ስራ ከሚያገኘው ገቢ በተጨማሪ ማዕድን አምራችም ነው። በቢሮ ወረዳ ስር በሚገኙ ቀበሌዎች በሚገኘው የወርቅ ማዕድን በየዓመቱ እስከ 400 ኪሎ ግራም ወርቅ በባህላዊ መንገድ በማምረት የዞኑ ኢኮኖሚ እንቅስቃሴ የጀርባ አጥንት ለመሆን በቅቷል። በዛሬው ቅኝታችንም በዞኑ ከሚገኙ 6 ብሔረሰቦች አንዱ የሆነው የሚኤኔት ብሔረሰብ ባህላዊ አኗኗር እንቃኛለን። በታሪክ መዝገብ ላይ እንደተጠቀሰው 2 ወንድማማቾች ኦሞ ወንዝን ተሻግረው ከዚህ ስፍራ ይኖሩ እንደነበር ይነገራል። የቋንቋ ግኝታቸው የኒሎ ሳሃራ ስር የሚመደብ ሲሆን በኦሞ ወንዝ ምስራቃዊ ክፍል ይገኛሉ። የሚኤኔት ማህበረሰቦች የአኗኗርና ባህላዊ ተግባራት ከጎረቤታቸው ከዲሲ ብሔረሰብ ጋር እጅግ ተቀራራቢነት አለው። የብሔረሰቡ ዋነኛ መተዳደሪያ ግብርናና የጋማ ከብት እርባታ ላይ የተመሰረተ ነው። ብሔረሰቡ በዞኑ በሚገኙ ሚኤኔት ጎሎዲያን እና ሚኤኔት ሻሻ በተባሉ ወረዳዎች በዋነኝነት የሚገኝ ሲሆን በከፊል ደግሞ በከፋና ከቤንች ማጂ ዞን ብሔረሰቦች ጋር በአንድ ስፍራ የሚኖር ነው። የሚኤኔት ብሔረሰብ አኗኗርና ባህላዊ ተግባራት ከጎረቤታቸው ከዲሲ ብሔረሰብ ጋር እጅግ ተቀራራቢነት አለው። የሚኤኔት ማህበረሰብ ስለ አሰፋፈሩ ብዙ አፈ ታሪክ ይነገራሉ። ገሚሱ የማህበረሰቡ አባላት የሚኤኔት ብሔረሰብ አመጣጥ ከ3000 ዓመት በፊት ኢትዮጵያ ውስጥ በነበረው የብሔረሰቦች ፍልሰት ጋር ተያይዞ ከደቡብ ሱዳን ፈልሶ ወደ ደቡብ ምዕራብ ኢትዮጵያ ከገቡት እንደ ሜንጃር ሌሎችም ማህበረሰቦች አንዱ ነው የሚል ሲሆን፣ ሌላው አፈ ታሪክ ደግሞ የሚኤኔት ብሔረሰብ ከነገደ ኩሽ መሃል ሀገር ተነስተው ኦሞ ወንዝን በመሻገር አሁን በሚገኙበት በደቡብ ምዕራብ ኢትዮጵያ ክፍል ሰፍረዋል የሚል አፈ ታሪክ ነው። ብሔረሰቡ የሚግባባበት ቋንቋ ሚኤኔተኛ ሲሆን ቋንቋው ከሱርኔ ቋንቋዎች አንዱ በመሆኑና ከሙርሲ ብሔረሰብ ቋንቋ ጋር ቀረቤታ ያለው ነው። ወደ ደቡብ ኢትዮጵያ ለሚመጣ ጎብኚ ባህላቸውን ተመልክቶ የአኗኗር ዘይቤያቸውን በቀላሉ ሁኔታ እንዲገነዘብ የሚያስችሉ ብሔረሰቦች ናቸው። የሚኤኔት ብሔረሰቦች የሚጠቀሟቸው ጌጣጌጦች፣ የሚለብሷቸው አልባሳትና የሚመገቧቸው ባህላዊ ምግቦች ከሀገራችን ጉራ አማይኔ ባህሎች አንዱ ተደርጎ ይወሰዳል። ሚኤኔቶች ለሙዚቃ ልዩ ቦታ አላቸው። የሙዚቃ መሳሪያቸው ልዩ በሆነ
ሳቢና ማራኪ ጭፈራቸው ያጀቡታል። በጭፈራ ወቅትም የሚኤኔት ሴቶች ከወንዶች ቀድሞ ጭፈራውን ይጀምሩታል። በዚህን ሰዓት ወንዶች በልዩ ስሜት ወደ ጭፈራው ለመግባት ይዘጋጃሉ። ሴቶቹ ጭፈራውን በከበሮና እግራቸው ላይ ባንጠለጠሉት ቃጭል በዜማ ያደምቁታል። ወንዶቹ ደግሞ በጎራ ግንባራቸው ላይ የወፍ ላባ ያስሩና በእጃቸው ረጃጅም ጦር እየያዙ ወደ ጭፈራው ስፍራ በመሄድ መንደሩን ያደምቁታል። በባህላዊ ጭፈራ ሰዓት ወጣቶች እንዲሁም አባወራዎች ጎራ በመክፈል መፈክር እያሰሙ ሙዚቃዊ ትርኢት ያሳያሉ። ከእግራቸው እየዘለሉ የሚፈጥሩት ዜማ ታዳሚውን ልዩ ስሜት ውስጥ ይከተዋል። የሚኤኔት ባህላዊ ጭፈራ ከሌሎች ማህበረሰቦች ጭፈራ ጋር ተቀራራቢ ሲሆን ሴቶቹ ከበሮ ሲመቱ፣ ወንዶቹ ደግሞ እግራቸው ላይ ቃጭል በማሰር ጥሩምባውን በመንፋትና ጦር በመያዝ ባህላዊ ጭፈራቸውን ያደሩታል። እነዚህ ማህበረሰቦች ባህላዊ ምግባቸውን ለማዘጋጀት ገበያ መውጣት አይጠበቅባቸውም። ቀያቸው ላይ የሚያገኙትን ካቲላ የተባለ ሰብል አጭደው የዘወትር ምግባቸውን ያዘጋጃሉ። በማህበረሰቡ የሚታወቀው ባህላዊ ምግብ ካቲላ ብቻ አይደለም። የበቆሎ ገንፎ ሌላኛው ባህላዊ ምግባቸው ነው። ለምግባቸው እንደ ማወራረጃ የሚጠቀሙት ከገብስና ከበቆሎ የተዘጋጀ ቦርዴ ነው። በቤንች ማጂ ዞን ያሉ ብሔረሰቦች አንድ የሚያመሳስላቸው ባህላዊ መጠጥ አዘገጃጀት አለ። ይህ አዘገጃጀት አብዛኞቹ እንደ ቡና ይጠቀሙታል። ቡና በብዛት በሚመረትበት በደቡብ ምዕራብ ኢትዮጵያ ክፍል ዓመቱን ሙሉ ከቀያቸው ከማይጠፉ የቡና ቅጠል በመጠቀም በማህበረሰቡ ለየት ያለ ስም ያለውን የጨሙ ማፍላት ስነ ስርዓት ያከናውናሉ። የሚኤኔት ሴቶች ከቡና ቅጠል የሚዘጋጀውን የጨሙ መጠጥ በማዘጋጀት ለአባወሮቻቸው ወይም ደግሞ መንደራቸው በእንግድነት ለሚጎበኙ እንግዶች በፍጹም ኢትዮጵያዊነት በተሞላ መስተንግዶ ይጋብዟቸዋል። ሚኤኔት የራሱ የሆነ አለባበስና አጋጊጥ ስልት ያለው ማህበረሰብ ነው። በዚህ ማህበረሰብ ውስጥ ወንዶች ፀጉራቸው እርስ በራሳቸው አነስ ባለ ስለታማ ቢላዋና ምላጭ በመጠቀም ለየት ባለ የፀጉር አሰራር ተውበው ይታያሉ። ከፍየል ቆዳ ተፍቆ የተሰራ ልብስ ሲጠቀሙ፣ ለባህላዊ ጭፈራቸው ደግሞ በእጃቸው ላይ ከተለያዩ የቤትና የዱር እንስሳት የተሰሩ ጌጦችን በዋነኝነት ይጠቀማሉ። ለሚኤኔት ሴቶች ተጨማሪ ውበት የሚሆናቸው በግራና በቀኝ እጃቸው ላይ የሚያደርጉት ከነሐስ የተሰራ አምባራቸው ነው። በማህበረሰቡ ወንዶች ዘንድ ከእጃቸው የማይለየው ቻካም ለሁለት ነገሮች ታቅዶ ይሰራል። አንደኛው ለመቀመጫነት ሲሆን ሌላኛው ደግሞ ለመንተራሻነት ይጠቀሙበታል። ቻካ በሚኤኔት ወንዶች እጅ የማይለይ በመሆኑ ባዘገሙበት ሁላ እንደተንጠልጠል ቦርሳቸው ይዘውት ይንቀሳቀሳሉ። እነዚህ ማህበረሰቦች የሀገራችንን የቱሪዝሙን ዘርፍ ማሳደግ የሚያስችል ባህል አላቸው። ማንኛውም የውጭም ሆነ የሀገር ውስጥ ጎብኚ ከዚህ ስፍራ ቢመጣ እንግዳ አቀባበላቸውና ባህላዊ አኗኗራቸው እጅግ ማራኪ በመሆኑ የመጣበትን እንግድነት ልብ በማሸፈት ስፍራውን ለቆ መውጣት አዳጋች ያደርግበታል። ቤንች ማጂ ዞን ሰማዩ ዝናብ አያጣምና ሁልጊዜም ለም ሁልጊዜም አረንጓዴ ነው።